ህንጻ ክታም ይባላል። ለዛ ከተከስፋ አካባቢ ከዛ ዝቅ ብሎ የሚወነጨፍ የነበረው ክብ ብረት ሲወነጨፍ ነው የምናየው እንጂ መድፍ ይመስላል፣ ግን ታንኮችም ነበሩ። ከዛ ሲወነጨፍ ነበር የመታ አጋጣሚ ሆኖ ነው እንትን ነው እንጂ የተተኮሰ ብዛት ያለው ነው። በቃ በብዛት ነው። በቃ እዚህ አካባቢ እናየው ነበረ የሚወድቀው፣ የከባድ ብረቱ የሚወድቀው ይታይ ነበረ፣ ጭስ ይጨስ ነበረ። ቤተክርስቲያኑ አጠገብ ከስሩ ከጎኑ ከግድግዳው አጠገብ ታች ሆኖ ብዙ እየወደቀ ነበረ። በመጨረሻው ግን ሲመታ እያየው ነበር፣ እናየው ነበር። በርቁነን ነው ሆን ብለው ሊያጠፉን አስበው አቅደው ነው የመጡት። ስንት ሲውለችም እዚህ ገድለውብናል። ብዙ ሰዎች ነው የተገደለው እዚህ፣ እስከ 18 የሚሆን እዚህ አካባቢ፣ እዚህ አካባቢ ብቻ ነው የምለው፣ እዚህ አካባቢ ከተማው አካባቢ ብቻ ነው።